سلام تنست لن ودي فتاويت سبوت سندمن قويتات شوال يه يلتك دامي يمشتو يمرجاك فلقزينو لساتي تمرارتو وانو انا قدهو تناسك ادمن الناستاوك اتشونا وده زرزر زغبو تنوس دات شوال لن با عمارك لل يتفدرون يزد تاچ غراس ملكتو بركات تاسووت با قدد ترسر ايوالونو بزي قده زوريت سناد ده مت انزغبال لن يزبن دراسيوش مكربيت حوالنا بمكربيتو يمنجست ويج استدادر الناك وتدر قدوش قوامي كوميتي سبساوي عطو كريستيان تادل بزد تايلات بقودد درسر موالات شو تسمتوال يتلايو يمابرايت سسر قزوش يهنن سيزقوية رفروسيون عطو كريستيان بقودد درسر موالات شون بيت سبوش عطو تناغروال يه ارداتا السر قوتن بتملكتي تقو اردقو يهتوب ارداتا قدائي كتسفا بالفه بأمريكانو تشوغن قرد يعلم اللاش በግጭ ታዙሪቱስ ያለችው ኢትዮጵያ የሚሊዮኖች ህይወት አደጋ ላይ ወድቋል ተብሏል። ሙሉ መረጃውን እንመለስበታለን። የአዲስ አበባ ፖሊስ በከተማይቱ ግብረ ሰዶማውያን እንቅስቃሴ ያደረጉ ነው መባሉን አስመልክቶ መግለጫ ቢጤ አውጥቷል። የደረስኩበትን ጉዳይ አለኝ ብሏል። ይህንንም አሰናርተንላችኋል። ከግል ባንኮች በቀን ከ5000 ብር በላይ ማውጣት አይቻልም የሚል ገደብ መጣሉንም እንመለከታለን። እነዚህ የሰዓቱ አንኳር ዘገባዎች ናቸው። በየሰዓቱ የሚወጡ አዳዲስ መረጃዎች እንዳይቀሩባችሁ ይህንን የዜና ቻናል ላይክ ሼር እና ሰብስክራይብ በማድረግ እንድትወዳጁ በአክብሮት እየጋበዝን አሁን በቀጥታ ወደ መረጃዎቹ እንወስዳችኋለን። በርካታ ሰዎች በሕግ ቁጥጥር ስር እየዋሉ ነው። ከአማራ ክልል አለመረጋጋት ጋር በተያያዘ የታወጀው አስቸኳይ ጊዜ አዋጅን ተከትሎ ያስቸኳይ ጊዜ አዋጅ ጠቅላይ መምሪያ እዝ ስምሪት የሚሰጡ ያላቸውንና ሌሎችንም ግለሰቦች በቁጥጥር ስር መዋል እንደጀመረ አስታውቋል። ሆኖም ምን ያህል ሰዎች በዚህ ጉዳይ ዙሪያ በቁጥጥር ስር እንደዋሉ በግልጽ የታወቀ ነገር የለም። በዚህ ዙሪያ ማብራሪያውን የሰጠው የመንግስት ኮሙኒኬሽን ጉዳዮች አገልግሎት በቁጥጥር ስር ዋሉ የተባሉት ሰዎች በክልሉ በተፈጠረው የጸጥታ መደፍረስ ዙሪያ ግንኙነት አላቸው የተባሉ ጉዳዮችን የሚያባብሱ ስምሪት የሚሰጡ የተባሉ ናቸው ብሏል። በዚህም ከትናንት ምሽት አንስቶ በቁጥጥር ስር መዋል መጀመሩን የመንግስት ኮሙኒኬሽን አገልግሎት አስታውቋል። ከትናንት ጀምሮ ተግባራዊ የተደረገ ባለው ያስቸኳይ ጊዜ አዋጅ የሚወሰዱ እርምጃዎችን አስመልክቶ የሚነሱ የሰብአዊ መብት አያያዝ ሁኔታዎችን የሚከታተል አካል እንደሚደራጅ አገልግሎቱ ገልጧል። የመንግስት ኮሙኒኬሽን አገልግሎት ይህን ያስታወቀው ወቅታዊ ጉዳዮችን አስመልክቶ ዛሬ ቅዳሜ ሐምሌ 29 ቀን 2015 ዓ.ም በሰጠው ጋዜጣዊ መግለጫ ነው። ጋዜጣዊ መግለጫውን የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰት ሁሉ በአማራ ክልል ስላለው የጸጥታ ችግር ሰፋ ያለ ጊዜ ወስደው ማብራሪያ አሰምተዋል። እርሳቸውም በዚህ መግለጫቸው በአማራ ክልል የተፈጠረው የጸጥታ መደፍረስ የሰሜኑ ጦርነት የሰላም ስምምነትን ባልተቀበሉ ጦርነቱን የገቢ ማግኛና መክበሪያ አድርገው በወሰዱ የሰላም አማራጮች ጥቅሞቻችንንና ፍላጎታችንን አያሳኩም ብለው በገመቱ ወገኖች ምክንያት የተከሰተ ነው ብለዋል። ይበዚህ እንዳለ በወለጋም ከበድ ያለ ውጊያ እየተካሄደ ነው ተብሏል። በመስራቅ ወለጋ ዞን በመከላከያ ሰራዊትና በኦነግ ሸኔ ታጣቂዎች መካከል ከፍተኛ ተኩስ መኖሩ ተሰምቷል። በክልሉ መስራቅ ወለጋ ዞን ኪረሙና ኪዳያና ወረዳዎች በመከላከያ ሰራዊትና በኦነግ ሸኔ ታጣቂዎች መካከል ከፍተኛ የተኩስ ልውውጥ መኖሩ ታውቋል። እንደ አዲስ ማለዳ ዘገባ ከሆነ ሁለቱ ኃይላት በአካባቢው ከዚህ ቀደም ውጊያ ሲያካሂዱ ነበር የተባለ ሲሆን በተለይ ካለፈው ረቡዕ ሐምሌ 26 ቀን 2015 ዓ.ም አንስቶ ከፍተኛ ውጊያ ላይ ይገኛሉ። በተለይም በጊዳያና ወረዳ ጥቃ ጃንገር ከተማ ረቡዕ ሐምሌ 26 ቀን 2015 ዓ.ም ከጧቱ 12 ሰዓት እስከ ቀኑ 6 ሰዓት ድረስ ከፍተኛ የተኩስ ልውውጥ ሲደረግ እንደነበር የተሰማ ሲሆን ከሁለቱም ኃይላት በርካታ ሰዎች ሳይሞቱና ሳይቆስሉ እንዳልቀረ ነዋሪዎች ተናግረዋል። ይበዚህ እንዳለ የኦነግ ሸኔ ታጣቂ ኃይላት ኮሮሚያ ክልሎች በተለያዩ ክልሎችም ሳይቀር ሰርገው በመግባት ጥቃት እየፈጸሙ ሲሆን በጉራጌ ዞን ቡኢ ከተማ በሚገኝ ፖሊስ ጣቢያ ላይ ጥቃት ፈጽመዋል ተብሏል። በአዲስ ማለዳ ዘገባ ላይ ይህ ታጣቂ ኃይል ጥቃቱን የፈጸመው ባለፈው ሐምሌ 26 ቀን 2015 ዓ.ም ሌሊት 5 ሰዓት አካባቢ ነው ተብሏል። ኦነግ ሸኔ ጥቃቱን በፖሊስ ጣቢያው ላይ ፈጽመውም በጣቢያው የታሰሩ ከ30 በላይ አባላቱን ለማስፈታት አልሞ እንደሆነ መረጃው ጠቁሟል። ሸኔ ከተወሰኑ ጊዜያት ወዲህ በጉራጌ ዞን ተደጋጋሚ ጥቃቶችን እያደረሰ ነው ተብሏል። የታጣቂ ቡድኑ አባላት ወደ ከተማ የገቡት በሞተር ሳይክልና በባጃጅ ተሽከርካሪዎች አማካኝነት መሆኑ የተጠቀሰ ሲሆን
ከፖሊስ ጣቢያው ጠባቂ ፖሊሶች ጋር ለአንድ ሰዓት ያህል ይዘለቀ የተኩስ ልውውጥ ማድረጓል ተብሏል። ሆኖም የደረሰው ጉዳት እንዲሁም ሸኔ ባቀደው መሰረት በዚያን ጥቃት አባላቱን ያስለቀቀ ወይስ ሳያስለቀቅ የታወቀ ነገር የለም። ታጣቂ ቡድኑ ከዚህ ቀደምም በጉራጌ ዞን በተደጋጋሚ ጥቃቶችን ሲሰነዝር ቆይቷል የተባለ ሲሆን በዚህም በደቡብ ክልል ጉራጌ ዞን በተለይም ሶዶ ወረዳ በአካባቢው ማህበረሰብ ላይ ግድያና አገታ እንደሚፈጽም በዘገባው ላይ ተመላክቷል። የቡድኑ አባላት ነዋሪዎችን አግተው በመውሰድ አርደን የምንበላው ከብት ስጡን፣ የግል የጦር መሳሪያቸውን እንዲሁም ብር አምጡ በማለት በደል ይፈጽማሉ ተብሏል። የኦነግ ሸኔ ታጣቂዎች በአካባቢው ካለፈው 6 ወራት አንስቶ በተደጋጋሚ ጥቃት እንደሚያደርሱ የተናገሩት ነዋሪዎች ከባለፈው ሰኔ 20 ቀን 2015 ዓ.ም ጀምሮ ግን ግድያና አገታ እየፈጸሙ ነው ብለዋል። ነዋሪዎችን አግተው በመውሰድ እስከ 200 ሺህ ብር እንደሚጠይቁ በመጥቀስም በአካባቢው በቂ መንግስት የጸጥታ አካላት ባለመኖራቸው ችግሩ ተባብሶ መቀጠሉን አስረድተዋል። በአዲስ አበባ የግብረ ሰዶማውያንን እንቅስቃሴ አስመልክቶ ፖሊስ መግለጫ አውጥቷል። ሰሞኑን በአዲስ አበባ በተመሳሳይ ጾታ መብት አራማጆችና በግብረ ሰዶማውያን ጉዳይ ዙሪያ ደንበኞችን በጾታ መጥራት አይቻልም የተባለበት ሆቴል ይከፈታል የሚሉ መረጃዎች በስፋት ከተንቀሳቀሱ በኋላ ህዝቡ እንዴት በማለት ጠይቆ የተቃውሞ ድምጽ እያሰማ ይገኛል። ይህንን ተከትሎም የአዲስ አበባ ፖሊስ በዚህ ጉዳይ ዙሪያ መግለጫ ማውጣቱ ታውቋል። ፖሊስ በጉዳዩ ዙሪያ ባወጣው መግለጫ ግብረ ሰዶማዊነት በሀገራችን ህግ ፈጽሞ የተከለከለና በህግ የሚያስጠይቅ ተግባር ነው ብሏል። በከተማይቱ አንዳንድ ሆቴሎችና ሬስቶራንቶች የሀገሪቱን ህግ በሚጥስና ከማህበረሰብ ወግ ተቃራኒ በሆነ መንገድ የግብረ ሰዶም እንቅስቃሴ መኖሩን መረጃዎች እያመላከቱ መሆኑን ደርሼበታለሁም ብሏል። ፖሊስ ባወጣው አጭር የጽሑፍ መግለጫ ግብረ ሰዶማዊነት በሀገራችን ህግ ፍጹም የተከለከለና በህግ የሚያስጠይቅ ተግባር በመሆኑ ፖሊስ በሚደርሰው መረጃ መሰረት በህግ አግባብ እርምጃ ይወስዳል ብሏል። አያይዞም በዚህ ህገ ወጥ ተግባር የሚጠረጠሩ የሆቴል ቤቶች፣ ሬስቶራንቶች የሀገሪቱን ህግ አክብረው የመስራት ግዴታ አለባቸው ብሏል። ይህ በዚህ እንዳለ ይህንን አስመልክቶም የተያዘ መረጃና ጥቆማ ያለው ማንኛውም ሰው በአቅራቢያው በሚገኝ ፖሊስ ጣቢያ ይህ ስለሆነም ስለ ጉዳዩ ጥቆማም ይሁን መረጃ ያለው የትኛውም ግለሰብ በአቅራቢያው በሚገኝ ፖሊስ ጣቢያ በግንባር በመቅረብ በተጨማሪም በነጻ የስልክ መስመር ጥቆማ ማቅረብ እንደሚችል ፖሊስ አስታውቋል። አቶ ክርስቲያን ታደለ ያለመከሰስ መብታቸው ባልተነሳበት ሁናቴ በጸጥታ ኃይላት በቁጥጥር ስር መዋላቸው ተሰምቷል። የህዝብ ተወካዮች ምክር ቤት አባልና በምክር ቤቱ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ክርስቲያን ታደለ በጸጥታ ኃይላት የታሰሩ መሆኑን በዛሬው ዕለት ማለዳ በተለያዩ ማህበራዊ ትስስር ገጾች ሲዘገብ አርፍዷል። ይህንን ጉዳይ ኋላ ላይ ቢቢሲ አማርኛው አገልግሎትና ሸገር ሬዲዮ ከቤተሰቦቻቸው ጋር በቀጥታ በስልክ በመገናኘት የወሬውን እውነታነት አረጋግጠዋል። የአቶ ክርስቲያን ቤተሰቦች አርብ ምሽት ሐምሌ 28 ቀን 2015 ዓ.ም በጸጥታ ኃይላት ከቤታቸው ተይዘው መወሰዳቸውን ቤተሰቦቻቸው ለቢቢሲ ተናግረዋል። የአማራ ብሔራዊ ንቅናቄ አብንን ወክለው ወደ ህዝብ እንደራሴዎች ምክር ቤት የገቡት አቶ ክርስቲያን ታደለ አዲስ አበባ ከሚገኘው መኖሪያ ቤታቸው በጸጥታ ኃይላት ተወስደዋል። በርካታ የፌዴራል ፖሊስ አባላት በአጥር ዘለው በመግባት ወደ ቤታቸው ከዘለቁ በኋላ አቶ ክርስቲያንንና አንዳንድ ነገሮችን ይዘው መውሰዳቸውን ባለቤታቸው ወይዘሮ ዛብሽ ወርቅ ካሳ ለቢቢሲ ተናግረዋል። በወቅቱ አቶ ክርስቲያን እኔ ህጋዊ ሰው ነኝ፣ ለምንድን ነው የምትፈልጉኝ ብለው ሲያናግሯቸው ከፖሊሶቹ መካከል አንደኛው በቦክስ መማታታቸውን በቦታው የነበሩ የአቶ ክርስቲያን ታደለ የቅርብ ቤተሰብ አባል ለቢቢሲ ተናግረዋል። በዛሬ ሁለት ጠዋት 2:30 ገደማ ደግሞ ሌሎች ፖሊሶች አቶ ክርስቲያንን ይዘው ወደ ቤት በመመለስ ፍተሻ ማከናወናቸውን ቤተሰቦቻቸው አስረድተዋል። የዛሬዎቹ ፖሊሶች ስነ ስርዓት አላቸው ያሉት ቤተሰቦቻቸው ጎረቤትና የአቶ ክርስቲያን ቤተሰቦች በተገኙበት ፍተሻ አካሂደውና አስፈርመው ከአቶ ክርስቲያን ጋር ተመልሰው መሄዳቸውን ተናግረዋል። በአቶ ክርስቲያን በቁጥጥር ስር መዋል ዙሪያ እስካሁን ድረስ ባለው ሁናቴ ፖሊስ ወይንም ሌላ የመንግስት አካል ያለው ነገር የለም። ይህ በዚህ እንዳለ የመንግስት ኮሚዩኒኬሽን ጉዳዮች አገልግሎት ሚኒስትር ለገሰ ቱሉ በዛሬው ዕለት ሐምሌ 29 ቀን 2015 ዓ.ም ረፋድ ላይ በሰጡት መግለጫ ከትናንት አርብ አንስቶ ከጉዳዩ ጋር ግንኙነት ያላቸው ስምሪት የሚሰጡ በተለያየ መንገድ ችግር የሚያባብሱ ኃይላትን በቁጥጥር ስር የመዋሉ ሥራ ተጀምሯል ብለዋል። የአስቸኳይ ጊዜ አዋጁ አስፈጻሚ አካል የሚወሰዱ እርምጃዎችን በቀጣይ ቀናትም እንደሚያሳውቅ ገልጠዋል።
አቶ ክርስቲያን በአማራ ክልል ያለው ቀውስ በተባባሰበት ጊዜ ከሁለት ቀናት በፊት የአብይ አህመድ አስተዳደር በአማራ ህዝብ ላይ የፈጸመ ያለውን ወረራና የንጹሐን ግድያ በአስቸኳይ እንዲያቆም አሳስባለሁ በማለት ሌሎች አካላትም ድርጊቱን እንዲያወግዙ ጠይቀው ነበረም። ከባንኮች ከ5000 ብር በላይ ጥሬ ገንዘብ ማውጣት አይቻልም ተባለም። ከግል ባንኮች ማውጣት የሚቻለው ጥሬ ገንዘብ ወደ 5000 ብር ዝቅ ማለቱን ሪፖርተር የእንግሊዘኛው እትም ጋዜጣ ዛሬ ለንባብ ባበቃው ዘገባ መላክቷል። ብሔራዊ ባንክ ከዚህ ቀደም ባስቀመጠው የገንዘብ ዝውውር ጣሪያ በቀን ወጪ ማድረግ የሚቻለው የብር መጠን በግለሰብ ደረጃ 50000፣ በተቋም ደረጃ ደግሞ 75000 ብር እንደነበር ዘገባው አስታውሷል። በሳምንቱ መጨረሻ ላይ በተሰራ የዳሰሳ ጥናት በመንግስት ስር ከሚተዳደረው የኢትዮጵያ ንግድ ባንክ ውጭ በሌሎች የግል ባንኮች በጥሬ ማውጣት የሚቻለው ገንዘብ በአስር እጅ ቀንሶ 5000 ብር ብቻ ሆኗል። በዋጋ ግሽበቱ የተከሰተውን የገንዘብ የመግዛት አቅም መውረድ ፈተና ሆኖ ባለበት በዚህን ወቅት የጥሬ ገንዘብ እንቅስቃሴ መገደቡ ኢኮኖሚውን ይብሱኑ ሊያዳክሙ ይችላሉ የሚሉ አስተያየት ሰጪዎች አሉ። ለጥሬ ገንዘብ እጥረቱ በዋነኝነት የተጠቀሰው ይህ ወቅት ዓመታዊ ግብር የሚከፈልበት በመሆኑ ነው። ከፍተኛ መጠን ያለው ገንዘብ ከግል ባንኮች ወደ መንግስታዊ ባንኮች ስለሚዞርም ባንኮቹ ላጋጠማቸው የጥሬ ገንዘብ እጥረት ዋነኛ ምክንያት ሊሆን እንደሚችል ተጠቁሟል። በተቋረጠው የስንዴ እህል እርዳታ ምክንያት የሚሊዮኖች ሕይወት አደጋ ላይ ወድቋል ተባለም። በኢትዮጵያ የእርዳታ እህል በመቋረጡ ምክንያት የሚሊዮኖች ሕይወት አደጋ ላይ መውደቁ ተነግሯል። በአሁኑ ሰዓት በትግራይና ባለፉት ሁለት ዓመታት ጦርነት በተካሄደባቸው አካባቢዎች ከፍተኛ የምግብ እጥረት ተከስቶ ሰዎች በረሃብ ምክንያት ሕይወታቸውን እያጡ ቢሆንም የተቋረጠውን እርዳታ በመመለሱ ረገድ ግን የአሜሪካ መንግሥት ቃል ከመግባትና ተስፋ ከመስጠት ውጭ ቁርጠኛ ፍላጎት እያሳየ አይደለም ተብሏል። የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤድ የፖሊሲና ፕሮግራሚንግ ምክትል አስተዳዳሪ ኢሶቤል ዋቢ ለእንግሊዘኛው ሪፖርተር ጋዜጣ በሰጡት ቃል የተቋረጠው እርዳታ መቼ ነው የሚመለሰው በሚለው ጉዳይ ዙሪያ ቁርጥ ያለ ምላሽ መስጠት አይቻልም ብለዋል። የአሜሪካ ከፍተኛ የፖለቲካ አመራሮች በኢትዮጵያ የተቋረጠው እርዳታ በሚመለስበት ጉዳይ ዙሪያ ለበርካታ ጊዜያት ቢነጋገሩም ብዙም መግባባት ላይ ያልደረሱ መሆኑን ከስቴት ዲፓርትመንት የወጡ መረጃዎች አመላክተዋል። ችግሩ ከመነሻ የተከሰተውም በመጀመሪያ በትግራይ ቀጥሎም በመላ ኢትዮጵያ የእርዳታ እህል ስርቆት ተከናውኗል በሚል ነው። በዚህም የስርቆት ጉዳይ ተጣርቶ አጥፊዎች ተጠያቂ ሆኑ በሚለው ሐሳብ ዙሪያ ማሳሰቢያ ቢሰጥበትም የፌዴራሉ መንግሥት እስካሁን ድረስ ያሳወቀው ነገር የለም። የትግራይ ጊዜ አስተዳደር በአንጻሩ የምርመራ ቡድን አቋቁሜ የራሴን ምርመራ አካሄጃለሁ በማለት በዚህም የፌዴራሉ መንግሥት የኤርትራ መንግሥትና የትግራይ ኃይላት በማለት እጃቸው አለበት ያላቸውን አካላት በምርመራ ውጤት ይፋ ማድረጉ ይታወሳል። ከዚያም በኋላ የትግራይ ጊዜ አስተዳደር የተጠየቅኩትን አድርጌያለሁ፣ እናም በቃላችሁ መሠረት እርዳታውን ልቀቁልኝ ቢልም እስካሁን አዲስ ነገር የለም። በኢትዮጵያ እስካሁን ባለው ሁናቴ እስከ 20 ሚሊዮን የሚደርሱ ዜጎች የዕለት እርዳታ ፈላጊዎች ናቸው። ከዚህም ውስጥ የትግራይ ክልል ድርሻ እስከ 5 ሚሊዮን እንደሚደርስ ይገመታል። በትግራይ ቢያንስ 1300 ሰዎች በምግብና በመድኃኒት እጦት ሕይወታቸውን አጥተዋል ሲል የክልሉ መንግሥት ከዚህ ቀደም መግለጡ ይታወሳል። በዘንድሮ ዓመት በሀገሪቱ ያለው የማዳበሪያ ፍላጎት 20 ሚሊዮን ኩንታል ቢሆንም የቀረበው ማዳበሪያ ግን 13.6 ሚሊዮን ኩንታል ብቻ በመሆኑ በመንግሥት በኩል መገለጹ ይታወሳል። በዚህም በቀጣዩ ዓመት ያለው ምርት በተፈለገው ደረጃ ላይሆን ይችላል የሚል ስጋት አለም። ይህም ከእርዳታ አቅርቦቱ መቋረጥ ጋር ተዳምሮ በኢትዮጵያ ከፍተኛ የረሃብ አደጋ ሊያስከትል እንደሚችል ስጋታቸውን የሚገልጡ ብዙዎች ናቸው። የእምነት ተቋማት በአማራ ክልል ያለው ውጊያ በሰላማዊ መንገድ እንዲፈታ ጥሪ እያቀረቡ ነው። በትናንትናው ዕለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአማራ ክልል የተፈጠረው ሁናቴ ካለፈው ተማሩ በማለት በሰላማዊ መንገድ እንዲፈታ ጥሪ አስተላልፋለች። በዛሬው ዕለት ደግሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይንም መጅሊስ በአማራ ክልል የሚስተዋለው የጸጥታ መደፍረስ በውይይት እንዲፈታ ጥሪውን አቅርቧል። በክልሉ የሚታየውን የጸጥታ መደፍረስ በአንክሮ የተከታተለ መሆኑን ያስታወቀው ምክር ቤቱ ጦርነት መፍትሄ አይሆንም ብሏል። ምክር ቤቱ በዚሁ መግለጫው ሀገሪቱ በሰሜናዊ ክፍል ለሁለት ዓመት የተካሄደው ጦርነት ካደረሰው ዘርፈ ብዙ ችግር ሳታገግም ወደ ሌላ እርስ በርስ ግጭት መግባት በሕዝብ ላይ የሚያደርሰው ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ጉዳት እጅጉን የሚያሳስብ ነው ብሏል። አያይዞም በሀገር ውስጥ የሚካሄደው ጦርነት የሀገር አንድነት ጸንቶ የቆመባቸውን የእሴት አምዶች በማፍረስ
يزبون عندنات يمينر بمهونو ولما كالات هونيتاون كما باباسن دي قوتبونا ودوي يتيمي متقبتن ملان دي أفلال لغواساس بوال بمج أرشام بغامو زون عند بالهابتنا يزون واستدادر يتوزاق قبونوم بالهابتو أطولول سباحتو بقدمو دبوب كلل بهونو بيتوب يادبوب كلل غامو زون كفتن ينفستمنت سرا ياكناغونو مهوناتشون تكسو All Green Agro Industry بتوالد درجت سر ولتشي كاري متر مريت وستو بموزرشا بغمل ببغنا كبتر باطالاي بسماراتاتشون استو قوال بالهابتو تفز موبينيال يالوتن بدل بزرزر عملاك توال يورا دا مرارو تشي تكنولوجيش كجر على الرغاتشوم يتماري يسوهايل على الكتراتشوم قبر على الكفلاتشوم بميل سبب بمفتر ولت متو هكتاري درس موزاوت اتوشت او بنال كاقباب موجيك الرون 38 هكتار بج ارتها بعد دابو بايشت او تال بزيم ساي قدمو بدرجتو نبرتنات يتمزقبوتن كولت متو بلاي كبتوش بعد دابو باي زرفونا لسيلو عبيتو تاتشونا سمتوال አዲስ አድማስ ያነጋገራቸው የጋሞ ዞን አስተዳደር የወረዳ አመራሮች የኦልግሪን አግሮ ኢንዱስትሪ ከስና ቤቱታ ከሁነት ኢራቅና የዞኑን መልካም ገጽታ ለማግደፍ ያለመ ነው ሲሉ አጣጥለውታል። አመራሮቹ ባላብቱ ኮስደው 2000 ካሬ ሜትር መሬት ውስጥ ጥቂቱን ብቻ ማልማቱን ጠቅሰው ንብረቱም ይወደምና የጠፋውም በራሱ ያመራር ችግር ነው ብለዋል። የገረሴ ወረዳ ዋና አስተዳዳሪ አቶ እዝጌ ካሴ ኦልግሪን አግሮ ኢንዱስትሪ ወደ አካባቢው ገብቶ ለ14 እና 15 ዓመታት 2000 هكتار مريت يزوى قوية بيهونم يالم موغن كاسوس متو هكتار اندم مايبلد تكسو بنزيه اللو عمتات وردوم هونه مهابرو سبو كاينفستمنتو تدك عميال هونم بلوال بالا هابتو يدر سبات شون بدل مانن نتات شون مسارت يادرغم هونون قلتو بسامينو تورنتوك تافك عري هوات بميل كفتن ياتز انو تدرغو بنيال بلوال يغاموزون مكتل استداداري لزي سموتا بسطو تملاش ببهر لاي تنترسن تز انو يادرغنو نگريلم لينورم مايشلم هجمنجستاتشنم ينناي فكدم የበሳቱ ቢኖር ደግሞ በሕግ አግባብ መብቱን ሊያስከብር ይችላል ሲሉ አውስተዋል። አያይዘውም ያለብህን ዳ ክፍል ተብሎ ከመጠየቅ ባለፈ በሄር ተኩር ጥቃት አልተደረገበትም ሲሉም አመላክተዋል። ውድ ቤተሰቦቻችን የሳቱ አዳዲስ መረጃዎች የሰማችኋቸው ናቸው። ከኛ ጋር ስለነበራችሁ እናመሰግናለን። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ ይያልን። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።